ጠቅላይ ሚኒስትር አብይ ውስኪ ጠጪ ኢህአዴጎች እባካችሁ ውሃ የናፈቀው ህዝብ እንዳለ አትርሱ ብለዋል። ለረጅም ጊዜ ሲጠበቅ በነበረው መደመር የተሰኘው መጽሐፋቸው ምርቃት ስነ ስርዓት ማብቂያ ላይ ንግግር ያደረጉት ጠቅላይ ሚኒስትር አብይ አህመድ ከወትሮው በተለየ ሁኔታ ለተቺዎቻቸው ጠንከር ባሉ ቃላት ምላሽ ሰጥተዋል። የፓርቲ ውህደት ጉዳይ አላለቀም በማለት የመደመር ፍልስፍናን የምናምን ሰዎች በውይይት ስለምናምን ምንም እንኳን ሰነዱ 1 ዓመት ከ6 ወር ሙሉ ተጠንቶ ያለቀ ቢሆንም ለዓለም መበተን ስንለማመን ስንወያይ ከርመናል ብለዋል። ጠቅላይ ሚኒስትሩ አሁንም ውይይቱ አልተቋጨም በማለት አንዳንዶቹ ይህ ፓርቲ ውህደት መጨፍለቅ ነው፣ ኢትዮጵያ ከፌዴራል ስርዓት ወደ አህዳዊ ስርዓት የሚወስድ ነው በማለት የሚሰጡት መግለጫ በእኛ ውስጥ ታስቦና ታልሞ የማያውቅም መርዶ አረዱን ብለዋል። ጠቅላይ ሚኒስትሩ አክለውም ውህደት በተመለከተ ሲናገሩ እኛ ኢህአዴጎች ለ30 ዓመታት አንድ መሆን ተስኖን እንዴት ነው ኢትዮጵያን አንድ ማድረግ የምንችለው ሲሉ በድርጅታቸው ውህደት ላይ ትችትን የሚሰነዝሩ ወገኖች ጠይቀዋል። ኢህአዴግ ባለፉት ዓመታት ህገ መንግስቱን በብዙ መንገድ ሲጥሰው ቆይቷል ያሉት ጠቅላይ ሚኒስትር አብይ ከዚያ ውስጥ አንዱ ህገ መንግስቱ አንድ የኢኮኖሚ ፖለቲካ ማህበረሰብ መፈትፈጥ ቢልም እንኳን ፓርቲው ኢትዮጵያን አንድ ሊያደርግ ቀርቶ ራሱ አንድ መሆን ተስኖት ቆይቷል ብለዋል። ጠቅላይ ሚኒስትሩ መደመር ፍልስፍናን ከሆነና ፓርቲውን ወደ ውህደት ካመራ ወደ እልቂት እናመራለን የሚለውን ሀሳብን በማንሳት እልቂትን ምን አመጣው በማለት ጥያቄ ሰንዝረዋል። አንድ ፓርቲ መሆንና መደመር የማያዋጣ ከሆነ ጀግና ሰው ውስኪውን አስቀምጦ መባዛት የሚል አማራጭ ሀሳብ ይዞ ይመጣል በማለት ያኔ መደመርና መባዛት የሚለውን ለኢትዮጵያ ህዝብ ጎን ለጎን በማስቀመጥ መደመር አያስፈልገንም ይላል። በ21ኛው ክፍለ ዘመን ምን ያገዳድለናል ሲሉም ተናግሯል። እኔ ያልኩት ካልሆነ የሚቀጥለው አማራጭ መገዳደል ነው የሚለው አሮጌ አስተሳሰብ ነው በማለት ካጣጣሉ በኋላ እኛ ውስኪ ጠጪ ኢህአዴጎች እባካችሁ ውሃ የናፈቀው ህዝብ እንዳለ አትርሱ ይላል መደመር ብለዋል ጠቅላይ ሚኒስትሩ። መደመር ሌብነትን ቀይ መስመር ነው ያለበት ምክንያት በሀገር ውስጥ ብቻ ሳይሆን ከሀገር ውጭም ቤት ደርድሮ ለህዝብ አስባለሁ ማለት ስላቅ ነው ብለዋል። አስከትለውም ሆቴል ተቀምጦ ዳቦ የራበውን ህዝብ ላንተ ቆም ያለው ማለት ተረት ተረት ነው ካሉ በኋላ በመላው ኢትዮጵያ ለሚገኙ ወጣቶች የምንቀልድባችሁን ቀላጅ ፖለቲከኞች ወደ ጎን አድርጋችሁ ሀገራችሁን ጠብቁ ሲሉ ጥሪ አስተላልፈዋል። ጠቅላይ ሚኒስትር አብይ አህመድ በተጨማሪ በተሰጠው እድል መጠቀም ሳይቻል እድል ሲነጠቅ በትውልድ እድል መጠቀም አይቻልም። ሚኒስትር አብይ አህመድ በተጨማሪ በተሰጠው እድል መጠቀም ሳይቻል እድል ሲነጠቅ በትውልድ እድል መቀለድ አይቻልም ሲሉም በጠንካራ ድምጸት ተናግረዋል። ኢህአዴግ እንዴት ይዋሃዳል፣ ምን ስብዕና ግብር ይኖረዋል የሚለውን እኔ አልወስንም ያሉት ጠቅላይ ሚኒስትሩ እኔ ዴሞክራት መሪ ስለሆንኩ ለውይይት ሀሳቤን አቀርባለሁ ብለዋል። የተሻለና ኢህአዴግ ብዝሃና አባል ድርጅቶች ሀሳብ የሆነውን ግን በቅርቡ ለህዝባችን እንገልጻለን። መደመር እያንዳንዱ ኢትዮጵያዊ ተስፋ የሚያደርግባት ሀገር ትኑር ይላል በማለትም እያንዳንዱ ዜጋ ሀገሬን ልመራ እችላለሁ ብሎ የሚዘጋጅባት ለሁሉም እኩል የሆነች ኢትዮጵያን መፍጠር ያስባል ብለዋል። ጠቅላይ ሚኒስትሩ በዚህ ዓመት የሚካሄደውን ምርጫ በተመለከተም ሲናገሩ ምርጫው የምናገላብጥበት ሳይሆን ሀሳብ ይዘን ቀርበን ሀሳብ ተወያይተን አብዛኛው ወጣት የሚያድግበትን አማራጭ ተሰንዶ የምንወዳደርበት ብቻ ይሆናል ብለዋል። ኢትዮጵያውያን በፍጹም መገዳደል የለብንም፣ ሀሳብ ብቻ ነው ማፍለቅ ያለብን፣ በሀሳብ ብቻ ነው መሟገት ያለብን ሲሉም ተናግረዋል። መደመር የተሻለ ሀሳብ ለመምረጥና ለመቀበል የኢትዮጵያውያን ጭንቅላት ያንሳል ብሎ በፍጹም አያምንም ያሉት ጠቅላይ ሚኒስትር አብይ ይህችን ታላቅ ሀገር መልሰን ታላቅ ብቻ ሳይሆን የበለጸገች እናርጋት ብሎ ያምናል፣ ደግሞም ያደርጋል። ኢትዮጵያ የወደፊት ተስፋ እንዳላት ያነሱት ጠቅላይ ሚኒስትሩ ብዙዎች የብልጽግና ጉዞ የሚያደናቅፍና የሚያቆም ይመስላቸዋል በማለት ላረጋግጥላችሁ የምፈልገው ኢትዮጵያ ትበለጽጋለች፣ ካለችበት ሁኔታ ከፍ ትላለች። ኢትዮጵያ እንዳትበለጽግ የሚፈልጉ ይጠፋሉ እንጂ የኢትዮጵያን ብልጽግና አይጠፋም ብሏል። ጠቅላይ ሚኒስትር አብይ በቅርቡ ያገኙትን የኖቤል ሽልማት አስመልክቶ ሲናገሩም እኔ ከበሻሻ የመጣሁ ጥሩ የምስክር ወረቀት እንኳ ያላየሁኝ ነኝ፣ ይህንን የእናንተ ውጤት ነው በማለት ልጠብቁት ይገባል ካሉ በኋላ አሁን በሌሎች ዘርፎችስ እንዴት ነው ኖቤሎችን የምናመጣው የሚለውን ማሰብ አለብን ሲሉ መልእክታቸውን አስተላልፈዋል። የምክትል ከንቲባ ታከለ ኡማ ጉዳይ ሐሰተኛ ዜና ወይስ የተቀለበሰ ውሳኔ?
በዚህ ሳምንት መጀመሪያ ላይ የአዲስ አበባ ከተማ ምክትል ከንቲባ ታከለ ኡማ ከኃላፊነታቸው እንዲነሱ መወሰኑና በምትካቸው ሌላ ሰው ሊሾም መሆኑን ተሰምቶ ነበር። ይህ ወሬ ግን ሐሙስ ዕለት የከንቲባው ጽሕፈት ቤት ከንቲባው በስራ ላይ ናቸው በማለት ከስልጣን አለመነሳታቸውን በመግለጽ ወሬውን ሐሰት ነው ሲሉም አጣጥለውታል። ባለፉት ቀናት የተለያዩ መገናኛ ብዙሃን ከዚህ ጉዳይ ጋር ቅርበት አለን የሚሉ አካላትን አነጋግረን በማለት ሲዘግቡ የሚመለከተው የመንግስት አካል ግን ምንም አስተያየት ከመስጠት ተቆጥቦ ቆይቶ ነበር። ቢቢሲ ኦሮምኛ በዚህ ጉዳይ ላይ በቂ መረጃ ካላቸው ሰዎች አጣርቶ ምክትል ከንቲባው ከኃላፊነታቸው ሊነሱ መሆኑን እውነተኛ እንደሆነም ዘግቦ ነበር። በወቅቱ በአዲስ አበባ ከተማ አስተዳደር አካባቢ ያሉ መረጃዎችን መሰረት አድርጎ ለሚናገር ማንኛውም ግለሰብ የኦዲፒ ማዕከላዊ ኮሚቴ ለ2 ቀናት ያካሄደውን ስብሰባ እስካጠናቀቀበት ድረስ ጉዳዩ ያለቀለት ይመስል ነበር። ሐሙስ ዕለት አመሻሽ ላይ የኦሮሞ ዲሞክራቲክ ፓርቲ ለ2 ቀናት ያካሄደውን ስብሰባ በማጠናቀቁ በተገለጸ በጥቂት ሰዓታት ውስጥ የከተማው አስተዳደሩ ዝምታውን በመስበር ኢንጂነር ታከለ ኡማ ስራ ላይ ናቸው፣ ከስልጣናቸው ተነስተዋል ተብሎ የወጣው ወሬ ስህተት ነው በማለት በማህበራዊ መገናኛ ብዙሃን ገጹ ላይ አስፍሯል። ይህ መረጃ የወጣው የኦዲፒ ስብሰባ መጠናቀቁን ተከትሎ የኦዲፒ ጽሕፈት ቤት ኃላፊ አቶ አዲሱ አረጋ የስብሰባውን መጠናቀቅ በፌስቡክ ገጻቸው ላይ ከገለጹ ከ1 ሰዓት በኋላ ነው። ቢቢሲ ኦሮምኛ ያገኛቸው መረጃዎች እንደሚያሳዩት ምክትል ከንቲባው ከስልጣናቸው እንዲነሱ ከሳምንት ቀደም ብሎ ከበላይ ኃላፊዎቻቸው ጋር በመነገሩ ምክትል ከንቲባው አስቀድመው ይዘዋቸው የነበሩ ፕሮግራሞቻቸውን ሰርዘው ነበር ከኃላፊነታቸው ሊነሱ እንደነበር የሚያሳዩ መረጃዎች። ለአዲስ አበባ ከተማ ምክትል ከንቲባ ታከለ ኡማ ኢንጂነር ከስልጣን መነሳታቸው የሚገልጽ ምንም አይነት ደብዳቤ እጃቸው ላይ እንዳልደረሰ በዚህ ጉዳይ ላይ ቅርብ የሆኑ ሰዎችን በመጠየቅ ለማረጋገጥ ችለናል። ይሁን እንጂ ጥቅምት 8 በፊት ምክትል ከንቲባው በእጆች ላይ ያሉትን ስራዎች አጠናቀ ጨርስ፣ ሌላ ሰው ያንተን ቦታ ይተካል ተብሎ ተነግሯቸው እንደነበር ለጉዳዩ ቅርበት ካነጋገርናቸው ሰዎች መካከል አንዱ ገልጿል። ኢንጂነር ታከለ ኡማ ከኃላፊነታቸው መነሳት እንደማይፈልጉና ይህም ጉዳይ ለእርሳቸው ከተገለጸላቸው በኋላ ደስተኛ እንዳልነበሩ በስራቸው ላይ ጫና ፈጥሮ እንደነበር በስራ አጋጣሚ ለእርሳቸው ቅርበት ያላቸው ሰዎች ለቢቢሲ ተናግረዋል። ባለፈው ማክሰኞ የአድዋ ማዕከል ግንባታ ፕሮጀክት ጨምሮ ሌሎች ስራዎችን እያስመረቁና እያስጀመሩ መቆየታቸው ለዚህ ሌላው ማሳያ ነው የሚሉት እኚህ ግለሰብ የተለያዩ አካላት በአንድ ጊዜ ይህንን ሁሉ ስራዎች ለመስራት ለምን ተጣደፉ ብለው ሲጠይቁ እንደነበር መረዳት ችለናል። ምክትል ከንቲባው ማክሰኞ ዕለት ቢሮአቸው ቆይተው እንደወጡና የከንቲባው ጽሕፈት ቤት ሌሎች የከተማው አስተዳደር ቢሮዎች አካባቢ የነበሩ ሰራተኞች ላይ ይታዩ የነበሩ ስሜታቸው ከንቲባ ይለቃሉ በሚል የሀዘን ድባብ ያጠላበት እንደነበር እኚሁ ግለሰብ ያስታውሳሉ። ከንቲባው በመጨረሻም የከተማ አስተዳደሩ ፕሮግራም ላይ የተናገሩት መልእክት የስንበት መሆኑ እንደተረዱ በስፍራው የነበሩ የቢቢሲ ያናገራቸው ሰዎች ገልጸዋል። እርሳቸውን የማንሳት ውሳኔ ከጠቅላይ ሚኒስትሩ የመጣ ነው ብለን እንጠረጥራለን የሚሉት እኚህ ግለሰብ ታከለ ኡማ በእርግጠኝነት ከአዲስ አበባ ምክትል ከንቲባነት ሊነሱ እንደነበር ተጨማሪ ማስረጃዎችን በመጥቀስ ያስረዳሉ። ነሐሴ 27 2011 ዓ.ም የከንቲባው ጽሕፈት ቤት በፌስቡክ ገጹ ላይ እንደገለጸው ኢንጂነር ታከለ ኡማ በኮፐንሃገን በተዘጋጀው የዓለም አቀፍ ከንቲባዎች ጉባኤ ላይ እንዲሳተፉ ተጋብዘው ነበር። ይህ ጉባኤ ከመስከረም 28 እስከ ጥቅምት 1 2012 ዓ.ም ድረስ ይካሄድ ለነበረው ጉባኤ ላይ ኢንጂነሩ ከልዑካን ቡድናቸው ጋር በመሆን ለመሳተፍ ይዘውት የነበረውን ዝግጅት እንዲቀርና የአየር ትኬታቸው መሰረዙን ምንጮቻችን ሰምተናል። በተመሳሳይ ደግሞ የሮም ካቶሊክ ጳጳስ ለምክትል ከንቲባው ባደረጉት ግብዣ ወደዚያው ለማቅናት ይዘውት የነበረውን ፕሮግራም መሰረዙን ከምንጮቻችን ለመረዳት ችለናል። የምክትል ከንቲባው ከስልጣን የመነሳት ምክንያት ምንድን ነው? የአዲስ አበባ ምክትል ከንቲባ ኢንጂነር ታከለ ኡማ መጀመሪያ ወደ ስልጣን ሲመጡ በሁሉም በደስታ ስሜት አልተቀበላቸውም ነበር። በከተማ ውስጥ ነዋሪ የሆኑት የተለያዩ አካላት የእርሳቸውን ሹመት ተከትሎ የተለያዩ የተቃውሞ ድምጾች ሲያሰሙ እንደነበርም ይታወሳል። ምክትል ከንቲባው ግን በአዲስ አበባ ከተማ ውስጥ የተለያዩ ፕሮጀክቱን በማስጀመር የከተማዋ ነዋሪዎችን ቀልብ ለመሳብ የሚያስችሉ ስራዎችን ሲያከናውኑ ቆይተዋል። ከነዚህም መካከል ለከተማው ተማሪዎች ደብተርና የደንብ ልብስ በነፃ እንዲሰጥ ማድረጋቸው፣ በተለይ ደግሞ ለ300,000 ተማሪዎች የዘወትር ቁርስና ምግብ እንዲጀመር ማድረጋቸው የከተማዋ ነዋሪዎችን ልብ ካሸፉበት ምክንያት አንዱ ናቸው። ከነዚህም መካከል ለከተማዋ ተማሪዎች ደብተርና የደንብ ልብስ በነፃ እንዲሰጥ ማድረጋቸው
በተለይ ደግሞ ለ300 ሺህ ተማሪዎች የዘወትር ምሳና ቁርስ ምገባ እንዲጀመር ማድረጋቸውም የከተማዋ ነዋሪዎችም ልብ ካሸነፉበት መካከል የሚጠቀሱ ናቸው። ነገር ግን አሁንም ቢሆን ምክትል ከንቲባው ላይ ቅሬታ የነበራቸው አካላት መግለጫ ከማውጣት ባለፈ በግልጽ ተቃውሟቸውን ሲያሰሙ ተደምጠዋል። በከንቲባው ላይ ከውጭ ከሚሰማው ተቃውሞ በተጨማሪ በዙሪያቸው ካሉ የገዢው ፓርቲ አባላት ጭምር ለዚህ ቦታ ሲታጩ ጀምሮ መሾማቸውን የሚቃወሙ ግለሰቦች ስለነበሩ የስልጣን ጊዜያቸው የተደላደለ እንዳልሆነ ይናገራል። አዲስ አበባ አስተዳደር ውስጥ የሚገኙ ስማቸውን መጥቀስ ያልፈለጉ ግለሰብ ደግሞ ሐሙስ ወደ ማታ አካባቢ በከንቲባው ጽሕፈት ቤት ሰራተኞች መካከል የነበረውን ስሜት ሲገልጹ እንኳን ደስ አላችሁ፣ ውሳኔው ተቀልብሷል እየተባባሉ እንደነበር በመግለጽ ከንቲባው ተመልሰው በስራቸው ላይ እንዲቆዩ መደረጉ የፈጠረውን ስሜት ይናገራሉ። አርብ ዕለት ጠዋት የኦዲፒ ማዕከላዊ ኮሚቴ በስብሰባው ላይ ያሳለፋቸውን ውሳኔዎች በተመለከተ በመግለጫው ስለ ምክትል ከንቲባው ጉዳይ ምንም ነገር አላለም። ቢቢሲም ይህ ውሳኔ ሀሳብ በኦዲፒ ስብሰባ ላይ ቀርቦ መቀየር አለመቀየሩን ለማጣራት ያደረገው ሙከራም አልተሳካም። ምክትል ከንቲባው በስራ ላይ ናቸው የሚለውን መረጃ የኦዲፒ ስብሰባ መጠናቀቁ ከተገለጸ ከአንድ ሰዓት በኋላ መውጣቱ ግን ጉዳዩ ተገጣጥሞ ነው ለማለት ግን እንደሚያስቸግር ጉዳዩን ያነሳንላቸው ምንጮቻችን ይናገራሉ። ከተለያዩ ወገኖች መነሳታቸውን በተመለከተ የተሰማው መረጃ ተከትሎ የቀረበው ተቃውሞ ውሳኔው እንዲቀለበስ ድርሻ እንደነበረው እንደሚያምኑ እኚህ ግለሰብ አክለው ተናግሯል። ምንጭ ቢቢሲ